أكبرتي سلامتاتشن بيالاتشو باتي دراسي تور داتشو في الشجر تايمز بيت سبوتش لمن اللاتشو في يلاتو يمرجات نكراتشن النوت جمعوال تاسا سمنتكن ولا تشاسرا مستامة تمرات لاتك رامي بمالاداي تسمو عرادي سمرجوتشن بلاتو يمرجات نكراتشن ناس دمتاتشوال بابيتا منجست بتلانتن ولت يتسات او شومات بركاتوشن عن نكاكوال لمكتل تكلام السر اتودا مكاما كونن بيرو يتشومت سو من نكاكراهونوال يمرجات نكراتشن بزيكو دالاي زرزر مرجع يميا غراشوانال يه أمريكا منغيست يرتلو تادروچن انكسا قاسي بقربات يتكتات تلسلمونو يفادرقوال وتادروچو كيتيبيا موتاتا لموتاتا چون بتفرقومو يتكتات تلمونون يوچو قدا منسترو أنتوني بلنكن يفادرقوال يرتلان تورسلايت بتملكتة بأمريكا يتوسنو مني مسلال للانيو يتن غراشنا كالنو دتلمدو يسماچون أمراشون كويو يزوتر أكبرو تاكي بجاشنو ودى زرزر قداشن أمراشو يالتطبقه يبيت منغست شومت بتلانت نولت تسمتوال اتو نبيو بايي يمكتل تقلام منستر صفات بيت حلافيونه تشوبوال لالفوت ثلاث عامات بتقلام منستر صفات بيت بماكرنت سيسري قويوت اتو نبيو بايي يمكتل تقلام منستر صفات بيتن بحلافينت انديمارو تشوبوال اتو نبيو يالافينت بوتاون يتركبوت كسوست رات بفيت بدنغت يوتاچو يالفون اتو ابي افريمن بمتكات نو شومتون بتملكته كمغنانيا بزوان طياقي قربلاچو اتو نبيو كالفو هدار ورجمرو يمكتل تقلام منستر اتو دمقه مكنن صفات بيتن بحلافينت انديمارو مشوماچون ارغاكتوال አዲስ ሆላፊነት ሹመቱን ያገኙት በጠቅላይ ሚኒስትር ጽፈት ቤት አማካኝነት መሆኑን ነው የገለጹት። ከጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት በኋላ በኃላፊነት ከተሾሙ ምሁራን መካከል አንዱ የሆኑት አቶ ነብዩ ባዬ ከሰኔ 2012 ዓ.ም ተጀምሮ በጠቅላይ ሚኒስትር ጽፈት ቤት በፕሬስ ሴክሬታሪያት አማካሪ ቡድን አባልነት ሲሰሩ ቆይተዋል። በ6ኛው አጠቃላይ ምርጫ ገዢ ብልጽግና ፓርቲን ወክለው በአራዳ ምርጫ ክልል የተወዳደሩት አቶ ነብዩ የአዲስ አበባ ከተማ ምክር ቤት አባል ናቸው። አቶ ነብዩ የመጀመሪያ ደግራቸውን ያገኙት ከአዲስ አበባ ዩኒቨርሲቲ የቲያትር ስነ ጥበባት ትምህርት ክፍል በ1990 ሶስት ዓመት ምረት ነበር። በቀጣዩ ዓመት መጀመሪያ ላይ በአዲስ አበባ ዩኒቨርሲቲ ረዳት ምሩቅ መምህር ሆነው መስራት ጀመሩት። አቶ ነብዩ በ2001 ዓመተ ምህረት በስነ ጽሑፍ ሁለተኛ ዲግሪያቸውን ከዚያው ዩኒቨርሲቲ ዘዋል። በአዲስ አበባ ዩኒቨርሲቲ ቆይታቸው የረዳት ፕሮፌሰርነት ማዕረግን ያገኙት አቶ ነብዩ ከመምህርነት ባሻገር በአመራርነትም ሰርተዋል። በ2003 ዓመተ ምህረት የቲያትር ትምህርት ቤት ሊቀመንበር የነበሩ ሲሆን ከ2004 ዓመተ ምህረት ጀምሮ ለ6 ዓመታት የስነ ጥበባት ኮሌጅን በዲንነት መርተዋል። ከ2013 ዓመተ ምህረት ጀምሮ ደግሞ በዩኒቨርሲቲ የአፍሪካና ኦሪየንታል ጥናት ማዕከል በአፍሪካን ስተዲስ ፕሮግራም የዶክትሬት ዲግሪያቸውን እየሰሩ ይገኛሉ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ከአንድ ወር በኋላ የኢትዮጵያ ብሔራዊ ቲያትርን በዋና ስራ አስኪያጅነት እንዲመሩ ተመደበ የነበሩት አቶ ነብዩ ከዚያ በኋላ ባሉት ጊዜያት በተለያዩ መንግስት ኃላፊነት ቦታዎች ተሾመው አገልግለዋል። የቀድሞው የአዲስ አበባ ከተማ ምክትል ከንቲባ ታከለ ኡማ ወደ ስልጣን ሲመጡ በካቢኔ አባልነት ከሾሟቸው ግለሰቦች ውስጥ አንዱ እንደነበሩም የቅርብ ጊዜ ትዝታ ነው። ከነሐሴ 2010 ዓ.ም ጀምሮ የአዲስ አበባ ከተማ ባህልና ቱሪዝም ቢሮን እንዲመሩ የተሾሙት አቶ ነብዩ በኃላፊነት ቦታ ለሁለት ዓመት ገደማ አገልግለዋል። በዚህ ኃላፊነት ቆይታቸው ወቅት የሚመሩት ቢሮ ሲያሜ ወደ ባህል ኪነጥበብና ቱሪዝም ቢሮ ተቀይሯል። አቶ ነብዩ በአዲሱ ሹመታቸው የምክትል ጠቅላይ ሚኒስትር ጽፈት ቤትን አስተዳደራዊ ስራዎች የመምራት ኃላፊነት ተጥሎባቸዋል። ከአስተዳደራዊ ኃላፊነታቸው መካከል የጽፈት ቤቱን ሰራተኞች ማስተዳደር፣ ከባለድርሻ አካላት ጋር ግንኙነት መመስረት፣ አጀንዳ መቅረጽ፣ ባለጉዳዮችን ማስተናገድና ከእነርሱ ለሚቀርቡ ጥያቄዎች ምላሽ መስጠት እንደሚገኙበት አቶ ነብዩ መናገራቸውን የኢትዮጵያን ኢንሳይደር ዘገባ ያሳያል። ከዚህ ቀደም የምክትል ጠቅላይ ሚኒስትር ጽፈት ቤት ኃላፊ ሆነው እነዚህን ተግባራት ሲያከናውኑ የቆዩት አቶ አብይ ኤፍሬም በድንገተኛ ህመም ህይወታቸው ያለፈው ጳጉሜ 2014 ዓመተ ምህረት ነበር። አቶ አብይ የምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ልዩ ረዳትና የኮሙኒኬሽን ዳይሬክተር በመሆን ስራ የጀመሩት በ2008 ዓመተ ምህረት ነበር። የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን ከወጣ በኋላ በአደባባይ የሚታዩ ከስነ ጥበብና ስነ ጽሁፍ ጋር ስማቸው ተደጋግሞ የሚነሳ ግለሰቦች ወደ ቤተ መንግስቱ ቀረብ ቀረብ ሲሉ የተለያዩ የአማካሪነትና የስራ አስኪያጅነት ስልጣን ሲሰጣቸው ተስተውሏል። ዲያቆን ዳንኤል ክብረት፣ አቶ ሰርጸ ፍሬ ስብሐት እንደዚሁም አቶ ነብዩ ባዬ ለዚህ ምስክር የሚሆኑ ግለሰቦች ናቸው። እነዚህን እውቅ ሰዎች በመንግስት ስልጣን ቦታ መስጠት በሁለት መልኩ የሚታይ ስለመሆኑ አንዳንዶች ሲናገሩ ይደመጣሉ። የመጀመሪያው መንግስት ታዋቂ ሰዎችን ወደ ስልጣን ቦታ ማውጣት ምናልባትም የህዝቡ ተቀባይነት ለማግኘት እድሜ ለመጨመር እንደሚያግዘው በማሰብ ነው የሚለው አይጠፉም። በሌላ በኩል ደግሞ ተቺዎቻቸውን ለመቀነስ፣ በህዝብ ዘንድ ተቀባይነት ለማግኘት የህዝብ ግንኙነት ስራቸውን በታዋቂ ሰዎች በኩል በኢመደበኛ መልኩ ለማስኬድ በማለማቸው ነው በሚል አስተያየት ሲሰጡ ይሰማል። ከጠቅላይ ሚኒስትሩና ከቤተ መንግስቱ ዙሪያ ሹመት ጋር በተያያዘ ከሰሞኑ የጠቅላይ ሚኒስትር አብይ አህመድ የዋሽንግተን ዲሲ የአሜሪካ አፍሪካ መሪዎች ሰሚት ጉዞ ጋር በተያያዘ አንድ ያልተጠበቁ ሰው የልኡካን ቡድኑ አባል ሆኖ ታይተዋል። ከዚህ ቀደም በኦሮሚያ ብሔራዊ ክልላዊ መንግስት በተለያዩ የስልጣን እርከን የሚታወቁት አንዳንዴም የክልሉ ሁለተኛ ሰው ናቸው በሚል ሲገለጹ የነበሩት አቶ አዲሱ አረጋ ቂጤሳ ከጠቅላይ ሚኒስትር አብይ አህመድ ጋር የልኡካን ቡድን ሆነው ታይተዋል። ምናልባትም አቶ አዲሱ ይፋ ባልሆነ መልኩ በጠቅላይ ሚኒስትር ጽህፈት ቤት አለያም የጠቅላይ ሚኒስትሩ ልዩ አማካሪ ሆነው ተሾመ ሰው አይቀርም የሚሉ
ያሉ ጭምጭምታዎች እየተሰሙ ይገኛሉ። በክልሉ የተለያዩ የስልጣን ርከኖች ላይ በተለይም የኦሮሚያ ክልል ብልጽግና ቅርንጫፍ እንደዚሁም ከከተሞች ጋር በተያያዘ የተለያዩ ኃላፊነቶችን ተቀብለው ሲሰሩ ላለፉት አመታት የሚታወቁት አቶ አዲስ ወረጋ ጌጤሳ ከአክቲቪስቶች፣ ጋዜጠኞች እንደዚሁም ጸሐፊዎች ጋር በተለያየ አጋጣሚ ሲነቋቆሩ የሚታወሱ ሰው ናቸው። በክልሉ ረጅም አመታትን ከሰሩ በኋላ በዚህ ሰዓት በጠቅላይ ሚኒስትር አብይ አህመድ የልዑካን ቡድን ተካቶ መገኘታቸው በቤተ መንግስት አዲስ ሹመት ተሰጥቷቸው ሳይናቅረም የሚሉ ጭምጭምታዎች ተሰምተዋል። ምንም እንኳን እስካሁን ድረስ በይፋ የወጣ ጉዳይ ባይኖርም የለቱ የመረጃ ጥንቅራችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። የአሜሪካ መንግስት የኤርትራን ጦር ሰራዊት በጥብቅ እየተከታተለ ስለመሆኑ ተሰምቷል። ጠቅላይ ሚኒስትር አብይ አህመድ በዋሽንግተን በነበራቸው ቆይታ ከሀገሪቱ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር የኤርትራ ጦር ሰራዊት ከትግራይ ክልል ለቆ የሚወጣበትን ሁኔታ በተመለከተ ስለመነጋገራቸው የአሜሪካ ስቴት ዲፓርትመንት ያወጣው መግለጫ ያሳያል። ምንም እንኳን ጠቅላይ ሚኒስትሩ የኤርትራን ጦር ሰራዊት ጠቅሰው ከአንቶኒ ብሊንከን ጋር ውይይት አድርገናል ሲሉ በይፋ ባይናገሩም አንቶኒ ብሊንከንና የሀገራቸው የደህንነት ተቋም ስቴት ዲፓርትመንት ግን ጠቅላይ ሚኒስትሩና ልዑካን ቡድናቸው ከአንቶኒ ብሊንከን ቡድን ጋር የኤርትራ ጦር ሰራዊትን የተመለከተ ውይይት ስለማካሄዳቸው ይፋ አድርገው ነበረ። የሀገሪቱ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የኤርትራ ወታደሮች ከኢትዮጵያ ይወጣሉ ብለን እየጠበቅን ነው ሲሉ ከዚህ ውይይት ማግስት ይፋ አድርገዋል። ሚኒስትሩ አዲስ በሰጡት ጋዜጣ መግለጫ ላይ እንደጠቀሱት በኤርትራ ወታደሮች የመውጣት አስፈላጊነት ላይ በሰሞኑ የአፍሪካና የአሜሪካ መሪዎች ጉባኤ ከተገኙ መሪዎች ጋር መነጋገራቸውን ይፋ አድርገዋል። ብሊንከን በኢትዮጵያ መንግስትና በህወሓት ኃይሎች መካከል የተደረሰው የግጭት ማቆም ስምምነት በፍጥነት ውጤታማ በሆነ መልኩ መተግበር አለመተግበሩ ማረጋገጥ እንደሚያስፈልግ ጠቁመዋል። ብሊንከን በተያዘው ሳምንት በዋሽንግተን ጉዳይ ከሚመለከታቸው አካላት ስምምነቱን ለመተግበር በሚያስችል ፍኖተ ካርታ ላይ ተነጋግረናል ሲሉ ይፋ አድርገዋል። የኤርትራ ጦር ሰራዊትና ሌሎች ታጣቂ ቡድኖችን ከትግራይ ክልል የማስወጣት ሂደቱ ህወሓት ከባድ መሳሪያዎችና ሌሎች ትጥቆችን ከመፍታት ጋር የሚያያዝ መሆኑን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም መናገራቸው ይታወሳል። የዕለተ ቅዳሜ የሸገር ታይምስ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግናለን። በያላችሁበት ሰናይ ጊዜ እንዲሆን ተመኝተናል። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።